የተከበራችሁ የተወደዳችሁ ኤርሚ ዘኢትዮጵያ መጣችኋል። እንኳን በሰላም መጣችሁ። ይዤላችሁ የመጣሁት ከ3.2 ሚሊዮን ብር እስከ 8.9 ሚሊዮን ብር ከቢዝነስ እስከ መኖሪያ ቤቶች የሚሆኑ ይዤላችሁ መጥቻለሁ። አብራችሁ እንድትሆኑ ጋብዛችኋለሁ። ይህን ዝርዝር አብረን እንመለከታለን። አዳዲስ ከሆናችሁ ግን ከኛ ጋር ተወዳጁ ዘንድ ሰብስክራይብ አድርጉ፣ የደወል ምልክት ተጫኑ። በሁሉም ሶሻል ሚዲያ ፕላትፎርም ታገኙናላችሁ። በሁሉም ሶሻል ሚዲያ ኤርሚ ዘኢትዮጵያ ብላችሁ ትፈልጉ ታገኙናላችሁ። እዛ ላይም አጠር ያሉ ቅልጥፍ ያሉ መረጃዎችን ማግኘት ትችላላችሁ። በዩቲዩባችን እንደዚህ መረጃዎችን ቶሎ ቶሎ ታገኛላችሁ። ዋናው ዓላማው በቤታችሁ ምቾት ሆናችሁ የምትፈልጉትን ነገር አውቃችሁ ያለምንም ስቃይ የምትፈልጉትን መግዛት እንዲችሉ ማድረግ ነው። የመጀመሪያው የሚገኘው 22 ነው። ጎላጉል ታወር ነው። 100 ሜትር ርቀት ላይ ይገኛል። አጠቃላይ ስፋቱ 238 ካሬ ስፋት አለው። የወር ገቢ ያለው ነው ቦታው። ቅርጹ ፐርፌክት አራት ማዕዘን የሚባል አይደለም። የዚህ ዋጋ 8 ሚሊዮን 900 ሺህ ብር። አስፓልት ዳር ላይ ነው የሚገኘው። 8.9 ሚሊዮን ብር፣ 8 ሚሊዮን 900 ሺህ ብር ማለት ነው። ይሄን እንፈልጋለሁ ብላችሁ ላሰባችሁ ሰዎች B057 እንፈልጋለሁ ብትሉን ምን አይነት ቤት እንደፈልጋችሁ፣ አሊያም ደግሞ 22238 ካሬ ማግኘት እንፈልጋለን በዚህ ዋጋ፣ አስፓልት ዳር ነው የሚገኘው ብያችኋለሁ። ለማንኛውም ቢዝነስ 37 ሜትር ወደ ላይ ወይም 9 ፎቅ እንዲሁም 21 ሜትር 7 ፎቅ መስራት የሚችሉበት ቦታ ነው። ለቢዝነስ የሚሆን ቦታ ነው። ለመኖሪያ ሰሚት የሚሆን ሰሚት ላይ አለ። 105 ካሬ ነው። ቪላ ቤት ነው። ሰርቪስ ኳርተር አለው። አንድ መኪና ማቆም የሚችል ነው። ዋናው ቤት ላይ ሁለት መኝታ ክፍል አለው። አንድ መታጠቢያ ክፍል አለው። አንድ ማብሰያ ክፍል አለው። እንዲሁም ሰርቪስ ቤቱ ላይ በተመሳሳይ ሁኔታ አንድ መኝታ ክፍል፣ አንድ ማብሰያ እና አንድ መታጠቢያ ክፍል አለው። ዋጋው 4 ሚሊዮን ብር ነው። የተወሰነች ድርድር ያለው ነው። ይሄ ደግሞ የኛ ይሁን ብላችሁ ካሰባችሁ V058ን ወይም ደግሞ ሰሚት 105 ካሬ ውን ብላችሁ ካሰባችሁ እሱንም እንደዚሁ ልናሳያችሁ እና ሳትሰቃዩ የራሳችሁ ልታደርጉ ትችላላችሁ። ወሰን አካባቢ 171 ካሬ ነው። ይህ ማኖር የሚችል ነው። አንዱ ሀፉ በብሎኬት የተሰራ፣ ሌላው ደግሞ ማኖር የሚችል ነው። ኦፍኮርስ 3.5 ሚሊዮን ብር ነው ድርድር ያለው ዋጋ ነው። ቃሊቲ አለም ባንክ አካባቢ የሚገኝ ነው። 200 ካሬ ስፋት ያለው ነው። ቪላ ቤት ከነ ሰርቪስ ኳርተሩ ያለው ነው። 3 መኝታ ቤቶች አሉት። 3 መታጠቢያ ያለው አጠቃላይ ዋጋው 2 መኪና ማቆም የሚችል ነው። አጠቃላይ ዋጋው ደግሞ 3 ሚሊየን 200 ሺህ ብር የተወሰነ ድርድር ያለው ነው። ይህን እንግዲህ የራሴ ላርግ ብላችሁ ላሰባችሁ ሰዎች የራሳችሁ እንድታደርጉ እንጋብዛችኋለን። የዚህ ደግሞ የቃሊቲ V059 ብላችሁ ልታገኙ ትችላላችሁ። የወሰንን V060 ብላችሁ ልታገኙ ትችላላችሁ። ስለነበረን ጊዜ እጅግ በጣም አመሰግናችኋለሁ። በሌላ ጊዜ እስካገኛችሁ ድረስ ሰላማችሁ ይብዛ። ሰላም ሁኑ።